የሀገር ልጆች መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ ከኛ ጋር ስላላችሁ እናመሰግናችኋለን። አንጋፋ ሙዚቀኛ በወጣት ሙዚቀኞች እንዲሁም በሙያ አጋሮቻቸው ይመሰገናሉ። እኒ አንጋፋ ሙዚቀኛ በኢትዮጵያ ሙዚቃ ውስጥ ተወዳጅ የሆኑ ስራዎችን ሰርተዋል። የሙያ አጋራችንም ጭምር ናቸው፣ ጋሽ ግርማ ነጋሽ። ለማንኛውም አሁን አሜሪካ ነው የሚገኙት እና አሜሪካ መገኘታቸውን መነሻ አድርገው ደግሞ የሙያ አጋሮቻቸው የምስጋና ፕሮግራም አዘጋጅተውላቸዋል። ሙዚቃ ለሰጡት አበርክቶ ለሰሯቸው ጥሩ እና ግሩም ስራዎች በሚል ማለት ነው። ከይህንን ፕሮግራም ከሚያስተባብሩት መካከል ሁለት ድራመሮች እንግዲህ መስመር ላይ ይገኛሉ። አንደኛው በኢትዮጵያ ሙዚቃ ውስጥ በተለይ አብሯቸው ያልሰራቸው ሙዚቀኞች የሉም። እኔ ስሙን አውቀዋለሁ አሁን ላውራው እንግዲህ ቺ ያለው ማለት ነው። በጣም ደስ ብሎኛል። ሳሙኤል ጅፋር፣ ሳሚ ጅፋር ይሉታል እንግዲህ አጠራ አድርገው ሲጠሩት። ሌላው ደግሞ አዲስ ነው። አዲስ ያው ከዚህ ቀደም በቅርብ አውጣለው ስላለው አልበሙም አውርተነው ነበር። እሱም የዚህ ዘመን ጥሩ ድራመር ነው። ስለ ጋሽ ግርማ ነጋሽ የምስጋና ፕሮግራም ይነግሩናል። መስመር ላይ ናቸው። እንዴት አላችሁ? እንዴት ናችሁ? ደህና እግዚአብሔር ይመስገን። እንዴት ሰላም ነው? አለን አለን። አዲስ ባለፈው ያው መተህ ነበር ኢትዮጵያ፣ ሳንገናኝ ቶሎ ነው የሄድከው። አዎ ያው እንግዲህ ከአስር አመት በኋላ ነው የመጣሁት። ቶሎ ተመልሼ ሄጃለሁ፣ ግን ደስ የሚል ጊዜ ነበረ። ሳትጋብዘ መች ተያዝክና ልያዝ ብለ ዛሜ ደስ ብሎኛል ስላገኘው። ትልቅ ክብር ነው የሚሰማኝ፣ ምክንያቱም በጣም አንጋፋ ድራመር ነህ እስከማቀው። ከብዙዎቹ ጋር አንጋፋዎቹ መካከለኛም የቅርቦቹ ጋር ሰርተሃል። ታንክ ዩ አመሰግናለሁ። አዲስን ስጠይቀው እሱ ድራም ማናገር እንጂ ሰው ማናገር እምብዛም ነው ንግግር ላይ እያለኝ ነበር። ለማንኛውም በጣም ደስ ብሎኛል ሁለታችሁንም ስላገኘሁኝ። እንግዲህ ሳሚ እንደው ከብዙዎች ጋር ሰርተሃል ስል ነበር እና ከነማ ጋር ሰርተሃል እንደው ብጠቅስልን የተወሰኑትን። ከኢትዮጵያ ድራመሮች በጣም እድለኛ ነኝ ማለት ይችላሉ፣ ምክንያቱም በጣም አንጋፋ ከነበሩ ዘፋኞች ጋር ተጫዎች ያለውኝ፣ መካከል ላይ ከነበሩት ጋር ተጫዎች ያለውኝ፣ አሁንም ካሉት ከአዲሱ ጀኔሬሽን ጋር ከነሱ ጋር እየተጫወትኩ ነው። እንጥቀሳቸው። ብዙ ነሽ ብዙዬን በጣም የምወዳት በጣም ማከብራት ዘፈኗን በጣም ድሮ ጀምሮ የምሰማው ካለችን እንቁ የሴት ድምፃውያን እኔ ከምወዳቸው ማለት ነው። በሰዓቱ ሾዝ አንደኛዋ ነበረች እሷ አብሬት ለመጫወት ቺ ያለውኝ ረ ነው። በጣም የተለየ ሰው ነች። ምድል ማግኘቴ በጣም ደስተኛ ነኝ። ከእሷ በኋላ ከጋሽ ጥላሁን ጋር ጋሽ ምኒልክ፣ ጋሽ ማህሙድ፣ አስቱ፣ አሊቢራ፣ ሙሉቀን መለሰ እነዚህ ሁሉ ጋር ከቅርቦቹ ጋር እነ ቴዲ አፍሮም ሌሎቹ እዚህም አሁን ካሉት ጋር እኮ ሰርተሃል አደለ? ቴዲ አረጋኸኝ፣ እነ ጎሳዬ ማልበል ብቻ ለመጥራት በጣም ብዙ ናቸው። እና ከሁሉም ጋር አዲስ ያው ሳሚ ተክተውኛል ከሚላቸው ድራመሮች መካከል ነ ምን ሰጥቶሃል? ምን ጨምሮልሃል? በተለይ እሱ የድራማ ጫወት አንተ እንዳነሳሳ አስባለሁኝ። ምን ጥያቄ ያለው ሳሚ ድራም ይዞ ሚሊኒየም ባንድ ላይ ባለ ሆነ ድራመር አልሆነም ነበር። ፈጥሮኛለሁ ብለህ ያው ክሬት አድርጎኛል። በጣም እኔ ላይ ትልቅ ኢንፍሉዌንስ አለው። እንደዚህ መሆን ይቻላል የሚለውን ነገር እንዳይ አድርጎኛል። መልካም፣ ወደ ዋናው ሀሳባችን እንምጣና ጋሽ ግርማ ነጋሽ ኢትዮጵያ ሙዚቃ ላይ በጣም ቆንጆ ቆንጆ ስራዎችን ሰርተዋል። የኛም የሙያ አጋር ናቸው፣ ጋዜጠኝነትም ሰርተዋል እና እሳቸውን የማመስገኑ ፕሮግራም እንዴት ታሰበ? መነሻችሁ ምን ነበረ? መጀመሪያ ሀሳቡ የመነጨው ከሳሚ ነው። ሳሚ ያው ከነጋሽ ማህሙድ ጋር ኮንታክት ስለሚያደርግ እሳቸው ወደዚህ በመጡበት ጊዜ ጋሽ ግርማ ይመጣሉ ሲባል በቃ እንዴ ለምን? እሳቸው በኢትዮጵያ ሙዚቃ ታሪክ ውስጥ ብዙ አሻራ አሳርፈዋል፣ ጋዜጠኛም ነበሩ፣ ብዙ ነገር ሰርተዋል እና እኛ ለምን ሰብሰብ ብለን እዚህ እኛ ብቻ አይደለንም ያለ ነው ዲኤምቪ ውስጥ የምንገኝ ሙያተኞች ብዙ ሰዎች አሉ ከጀርባችን፣ ለምን የሆነ ነገር አናደርግላቸው? ለምን ቴንኪው አንላቸው? መለመድ አለበት። የሰው ልጅ ሲሞት ብቻ ነው ስሙ የሚነሳው እና በህይወት እያሉ ደስ እንዲላቸው እኛም ከታች ያለ ልጆች ተፈጥረናል እና በእርሶ ስራ በጣም ደሰኞች ነን ለማለት ነው። አዲስ ከጠቀሰው ውጭ አክቹዋሊ መጀመሪያ ይህን ነገር አይ ዶንት ኖው ላስት ይር ኦገስት 3 ላይ
ይህንን ፕሮግራም አዘጋጅቶ ነበር አዲስ ባልደረባዬ ወንድሜ ለአበጋሽ ይወጣ። ሁሉ ጊዜ የኛ ነገር በህይወት ሲያልፍ ነው አንድ ነገር ላይ ህይወት ካለፈ በኋላ ነው እንደዚህ ነበር እንደዚህ ነበር ምን ባዋለውና በህይወት ይያልን ትልቅ ነገር ሆኖ አይደለም ማሚን ለዛ ሰው በጣም ለሞራል በጣም የሚያስፈልግ ነገር ነው ይቻል ነው ያለን ሞክር ተባብለ። ምናልባት ሳሚ አብሮ የመስራት አጋጣሚ ነበራችሁ ከጋሽ ግርማ ጋር እና ያይዘንደው በጣም የሚገርም ከሙዚቃዊ ሰብእናቸው ጋር በተገናኘ የምትደነቅበት ነገር እንዴት ያለ ነው? የተወሰነ ጊዜ ጣይቱ አንኔ ተጫጫለው ጣይቱ ያኔ ከዛ ደግሞ በቃ ፐርሰናሊቲው በጣም የተለየ ሰው ነው። ሰው በጣም ይጠይቃል አመው ነበር የሆነ ጊዜ እና በጣም በጣም ከሚጠይቁኝ ሰዎች መካከል he was one of them በቃ በጣም እንዴት አርገልኝ ገረ በየጊዜው ጤንነቴን በጣም ይከታተል ነበር ከኔ ቀድሞ ከነበሩት ጋር ግንኙነት አለኝ ከሁሉም ጋር ጥሩ ግንኙነት አለኝና ሁሉም ጋር ታያየቃለሁ። አውሽ ለሁሉም ደስ ነገር ማድረግ ብንችል ደስ ይለኛል። ኦፍ ኮርስ በህይወት ካለ ድረስ ማድረግ የምትችለው ነገር አድርገ ማለፍ ትልቅ ነገር ነው። ለያደረጉት ለሰሩት ስራ ክብር እና እንዳልተረፉ ከባ እናመሰግናለን ለማለት ነው። ጋሽ ግርማ በጣም በኢትዮጵያ ዘፋፈን ስልት ትንሽ ለየት ያለ ያዘፋፈን ስልት ያለው ሰው ነው። በጣም ጎበዝ ሰው ነው። እኔ በጣም ነው የምወደው። ያዘፋፈን ስታይሎቹ በጣም ደስ ይለኛል። ያን በዛ ዘመን ወጣ ያሉ ነገሮች ነበር የሚሰራው። ካየኸው ከተለመዱት አሰራሮች አሁን የኔ ሐሳብን ብሰማው ምን ነው ተለየሽኝ ብሰማ በጣም ለየት ያሉ ናቸው። ወደ ሶል የሚጠጋሉ ሞር ዘመናዊነትም ያደላቸዋልና ጉሳቸው ጋሽ ባታ ትንሽ በቃ ይወጡብኛል ወደ ራክ ወደ ፖፕ የሚመጡብኛልና በጣም ነበር አድማይር ማረገው ብዙ ሙዚቃቸው ሰማ እንዴት አሰቡት እንዴት እንደዚህ ታዘፋፈን ስልት ከዛ ትራዲሽናል ከሆነው የኢትዮጵያ ጫወት ወጥተው ወጣ ያለ ነገር መሞከራቸው ለኔ በጣም ለየት ያደርግብኛልና እኛ ራሱ በዚህ እድሜ አልሰራንም ለዛ ነገር አልሞከርንምና ለዛ ነው ቴንክ ዩ ፈርቀዳጅ ናችሁ መንገዱና ሳይታችሁናል እናመሰግናለን ለማለት ያሰብንበት ምክንያት ማለት ነውና በዚህ ምክንያት ፕሮግራሙ በመጪው ማክሰኞ ነው የሚደረገውና ምን ምን አስባችኋል? ምን ነገሮች ናቸው የሚጠበቁት? በእለቱ የተለያዩ ፕሮግራሞች አስበናል። የሳቸውን የህይወት ታሪክ የሚዘክር አጥር ያለ ዶክመንተሪ ነገር እናዘጋጃለን። በዴምቪ አካባቢ ማለት ዲሲ፣ ሜሪላንድ እና ቨርጂኒያ የሚገኙ አርቲስቶች ከአንጋፋ እስከ ወጣት ይገኛሉ። ቃ ፕሮግራም ይኖራል። በዛውም ለጌት ቱጌዘር ነው የምናደርገው። ሁሉም ሰው ያመሰግናቸዋል። እሳቸውን ከፍ አድርገን የምናመሽበት ምሽት ነው የሚሆነው። ሌላው ምንድነው ላይክ በጣም ብዙ ዘፈናቸውን ሰዎች እንዴት ነው አሁን የተለያዩ ዘፈኖች ተለያየ ጊዜ ስለሚጫወቷቸው ትክክለኛው ዘፋኝ ማን ነው የሚለው በጣም ብዙ ሰው አያውቅም። እኔ ሐሳብ ያለውን እንገናኛለን እና አሁን እንደዚህ አንዳንድ ሰዎች ሳነጋገር እንዴ ይሳችሁ ዘፈን ነበር እንዴ ሆነው ነገር ይላሉና በዛም አጋጣሚ ያው ማንነታቸውን ኦፍ ኮርስ ስራቸውን የመሰከረው አዲስ እንዳሉ በሰዓቱ እንደዛ አይነት ነገሮች እንደዛ አይነት ዘፈኖች አስበው መጫወታቸው ደራሲዎቹም በጣም ክብር ይገባቸዋል። ዜማ ደራሲዎቹም የተጫወቱት ሙዚቀኞች ከባል ቀላል አይደለም። ወን ዝም ብለ እንዳሰበነው ባንድ ቡለት ሳክስፎን የምትጫወተው አይነት ስራ አይደለም። በጣም ብዙ የሰሩት ስራ ነው። ለጋሽ ግርማ ብዙ ማለት ይችላል ግን በጥቂቱ በዚያ ዘመን የሰራቸው ስራዎች ጥቂት ቢሆኑ ዘመን ተሻጋሪ ናቸው። ከትውልድ ትውልድ እየተቀባበሉ እስካሁን ድረስ የማይሰለቹ ድንቅ ግጥሞች፣ ዜማ እና የሙዚቃ ቅንብር ያላቸው ናቸው። የስራዎቹ ጉልበትና ኃይል እዚህ ዘመን ድረስ ዘልቀው ትውልድን ማሸነፍ ችለዋል። ጋሽ ግርማ ለሰው ባለው ክብርና ፍቅር ከሙያ አገልግሎቱ እኩል በሙያና ሙያተኞች አክባሪነቱ ጠያቂነቱ ጨዋነቱ የተለየ ክብርና ቦታ የሚሰጠው ሰው ነው። በጣም እናመሰግናለን ሁለታችሁንም ሳሚንም አዲስንም። ሳሚ አዲስም እዚህ መታችሁ ዳግም እንደምንገናኝ ተስፋ አደርጋለሁ። በተለይ ሳሚ እና ለሰጣችሁን ጊዜ አመሰግናለሁኝ። በሚገባ እንገናኛለን። ቴንክ ዩ ሶሊ ቴንክ ዩ ነሺ።